ህብረተሰቡ ከቸልተኝነት አመለካከት ወጥቶ ተላላፊ ከሆነው የኮሮና ቫይረስ ራሱንና ቤተሰቡን እንዲጠብቅ የባህር ዳር ከተማ ነዋሪዎች ተናገሩ። ህብረተሰቡ ከፍተኛ የህዝብ ፍሰት ወዳለባቸው ቦታዎች ከመሄድ እንዲቆጠብና የሐኪሞችን ምክር መስማት እንደሚገባም ነዋሪዎች አስተያየታቸውን ሰጥተዋል። የነዋሪዎቹን አስተያየት አዲሱ ተስፋዬ አሰባስቧል፣ እንደሚከተለው ይቀርባል። ቫይረሱ ራሱ አገር አይለይም፣ ነጭ ጥቁር ማይል ስለሆነ እንደገና ኢትዮጵያ ደግሞ ከማንኛውም የዓለም ሀገሮች ጋር ያላት ግንኙነት በኢትዮጵያ አየር መንገድ አማካኝነት የምትገናኘው ህዝቦቿም በየትኛውም ዓለም ተበትነው የሚገኙ ወደ ውጭ የሚወጣ ወደ ወገር ውስጥ የሚገባ ስላለ እንደገና እነዚህ ጥንቃቄ መልእክቶች ምንድን ናቸው የሚባለውን ያው በአብዛኛው በጤና ሚኒስቴር መግለጫ እንደተሰጠው በተለያዩ ባለሙያዎች ማስተያየት እንደተሰጠው ያው እኛ እንደ ማህበረሰብ ምን ማድረግ ይገባናል የሚለውን ጥንቃቄ ከምናገኘው የሚዲያ ትምህርት ላይ ተገንዝበን ራሳችን ጥንቃቄ ማድረግ ይገባናል። የኛ ህዝብ ማለት ትንሽ የተወሰነ እንዝላልነት ምናምን ነገር ይታይበታል። ያ ምንድነው ልክ እንደተባለውም በሰላምታ በጣም ሰው ከሚሰበሰብበት አካባቢ አለመገኘት ምናምን ያ በሽታውን ያባብሰዋል እየተባለ ስለሆነ ከዛ አካባቢ መቆጠብ ሊደረጉ የሚገባቸውን ጥንቃቄ ማድረግ መቻል አለበት። ከመነካካት ተፋፍከው ብዙ ህዝብ የሚበዛባቸውን አካባቢዎች በተለይ ቀለል ማድረግ መንፈሳዊ ቦታዎችን እነሱ አካባቢዎች ላይ ሰው ከመተፋፈግ ይልቅ በተናጠል የሚሆንባቸውን አጋጣሚዎች መመቻቸት አለባቸው ብዬ አስባለሁ። ከባለሙያ የሚሰጡትን ምክሮች በተገቢው መንገድ ተከታትሎ እነዚያን ነገሮች በተገቢው መንገድ ከተገበረ በሽታውን በተቻለ መጠን መከላከልም ሆነ ማስቆምም ሆነ ማስወገድ እንችላለን። ንጽህናውን መጠበቅ አለበት። ሙቀት ሲሰማው ደግሞ በማንኛውም የጤና አጠባበቅ ወይም የጤና ኬላዎች የግልም የጤና ተቋማት ሂዶ ራሱን ቸክ ማድረግ አለበት። ንጽህናን በመጠበቅና ከንክኪ በመቆጠብ በትራንስፖርት አገልግሎት ሊፈጠር የሚችለውን የኮሮና ቫይረስ ስርጭት መከላከል እንደሚገባ የትራንስፖርት ተጠቃሚዎች ተናገሩ። የአማራ ክልል ጤና ቢሮ ከመንገድና ትራንስፖርት ቢሮ ጋር በመተባበር የቫይረሱን ስርጭት ለመከላከል በትራንስፖርት ዘርፍ ላይ እየሰራ መሆኑን ገልጸዋል። አሻግሬ መንገሻ በጉዳዩ ላይ ተጨማሪ አለው። በሀገራችን የኮሮና ቫይረስ መግባቱን ተከትሎ የተለያዩ የቅድመ ጥንቃቄ መልእክቶች እየተላለፉ ይገኛሉ። ይህን በተመለከተም በባህር ዳር ከተማ መናኸሪያ አካባቢ ተገኝተን በተለይ በትራንስፖርት እንቅስቃሴው ላይ ህብረተሰቡ ምን አይነት ጥንቃቄ ማድረግ አለበት የሚል ጥያቄ አቅርበናል። በትራንስፖርት አገልግሎት ሲጠቀሙ ያገኘናቸው የህብረተሰብ ክፍሎችም የኮሮና ቫይረስን ለመከላከል እያንዳንዳችን የግል ንጽህናችን ከመጠበቅ ጀምሮ የተለያዩ ቅድመ ጥንቃቄዎችን ማድረግ እንዳለባቸውም አሳስበዋል። በትራንስፖርት እንቅስቃሴ ውስጥ ህብረተሰቡ አካባቢ ላይ ያሉትን ንክኪዎችን ለማስወገድ መጣር አለበት። ለምሳሌ መኪና አካባቢ ላይ ያሉትን ብረት አለመንካት፣ አለመጨባበጥ፣ በተቻለ መጠን የራስን ንጽህና መግባት ከመግባቱም በፊት እጅን ታጥቦ ነው። በአጋጣሚ እንኳን የማሳል አይነት ነገር ከጉንፋንም ጋር ከሌላም ጋር ተያይዞ ከሆነ ህብረተሰቡ እንደተለመደው በእጅ ከማንጠስ ይልቅ እንደዚህ አድርጎ የማንጠስና ከተቻለም ደግሞ የመሸፈኛ እንትኖችን ከተገኘ የመጠቀም ሁኔታ መኖር ያስፈልጋል። ትራንስፖርት ላይ ሰልፍ አለ፣ ረዥም ሰልፍ ይኖራል። አንድ ላይ መስኮት ሳንከፍት ታክሲ ውስጥ ልንሄድ እንችላለን፣ ረዥም መንገድ ልንሄድ እንችላለን። እሱ ከባድ ያደርገዋል። እሱን ደግሞ ማስቀረት አንችልም ግዴታ ስለሆነ፣ ግን ደግሞ ማድረግ የምንችለው ነገር አለ። በተቻለ መጠን መስኮቶቹን ከፍተን ሊድ እንችላለን። በተቻለ መጠን አለመቀራረብ፣ አለመነካካት፣ እጅ ንክኪ፣ የተለያዩ ቅርበቶችን አለማድረግ እንችላለን። እጀታዎችን፣ ማንኛውም ነገሮችን በእጃችን ባለመንካት መጠንቀቅ እንችላለን። ብዙ ትንፋሽ አለ፣ ብዙ ንክኪ አለ። እሱ ስለሚሆን መቻልን እንደዛ ማድረግ፣ ታጥበን እጃችንን በሳሙና በውሃ ታጥበን መውጣት ብንችል በትራንስፖርት እንቅስቃሴው ላይ ሊፈጠር የሚችለውን የኮሮና ቫይረስ ስርጭት ለመከላከል አስፈላጊውን ቅድመ ዝግጅት ማድረጋቸውን የአማራ ክልል ጤና ቢሮ ኃላፊ ዶክተር መልካሙ ተናግረዋል። በትራንስፖርት እንቅስቃሴው ላይ ሊፈጠር የሚችለውን የመጨናነቅ ችግር ለመፍታትም ከመንገድና ትራንስፖርት ጋር በጋራ እየሰሩ መሆናቸውንም ጠቁመዋል። ንጽህናችንን መጠበቅ፣ የአካባቢያችንን ንጽህና መጠበቅ፣ በትራንስፖርት በምንገባበትም ጊዜ መጋፋቶችን ማስወገድ ያስፈልጋል። ርቀታችንን ጠብቀን ወደ ትራንስፖርት መግባት
ይጠበቅብናል። ከዛ ውስጥ ደግሞ ስንገባ እንደዚህ የሚያስሉ ሰዎች ጋር ያለን ርቀት መጠበቅ፣ የሚያስሉ ሰዎችም አስፈላጊውን ጥንቃቄ አድርገው ማሳል ይኖርባቸዋል። የሚያስሉት የሚያስነጥሱት አስፈላጊውን ጥንቃቄ ማድረግ ያስፈልጋል። ይህንን በማድረግ አላግባብ የሆኑትን ጭንቅንቆች እንዳይበዙ ከትራንስፖርት ቢሮ ጋርና አንዳንድ በጎ ፈቃደኞች የትራንስፖርት አቬል ለማድረግ እያገዙን ያሉ ሰዎች አሉ። እሱን አቀናጅተን አደራጅተን ለወደፊቱ መጨናነቅ እንዳይኖር እሱን በሰፊው እየሰራን ያለ ነው። ከዚህ ከኮሮና ቫይረስ ዜና ወጣ ስንል ደግሞ የወልቃይት ጠገዴና የጠለምት አማራ አስመላሽ ኮሚቴ የወሰንና የማንነት ጥያቄዎችን ለማስመለስ ከህዝብ ጋር ተቀራርቦ እየሰራ መሆኑን አስታወቀ። የማንነት አስመላሽ ኮሚቴው በደብረ ታቦር ከተማ በጠራ ውይይት የተገኙ ነዋሪዎች የማንነት ጥያቄው መልስ እንዲያገኝ የአማራ ክልል መንግስት የበኩሉን ድርሻ እንዲወጣ ጠይቀዋል። መረጃውን አማረ ሊቁ አድርሶናል። አዱኛ ለምጸጋ እንደሚከተል ያቀርበዋል። ጀምሮ የወሰን የማንነትና መሰል ጉዳዮችን ለማስመለስ በስፋት ሲንቀሳቀስ መቆየቱ ይታወቃል። ነገር ግን ጥያቄዎችን ለማቅረብ በነበረው ስርዓት ከባድ ፈተና ገጥሞት ቆይቷል። ኮሚቴው በሀገሪቱ ከተፈጠረው ለውጥ በኋላም ጥያቄው መልስ ባለማግኘቱ ለማዕከላዊ መንግስት እንደገና ጥያቄዎችን በማቅረብ ችግሩን ለመፍታት በተለያዩ አካባቢዎች ህዝባዊ ውይይት እያካሄደ ነው። የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ሊቀመንበር ኮሎኔል ደመቀ ዘውዱ ለማዕከላዊ መንግስት ያቀረቡት ጥያቄ በወሰንና ማንነት አጣሪ ኮሚሽን በኩል ይፈታል በሚል በትዕግስት እየጠበቁ መሆናቸውን ገልጸዋል። ጠቅላይ ሚኒስትር የተከበሩ ዶክተር አብይ አህመድ ፊት ለፊት ተገናኝቶ ኮሚቴው ጉዳያችንን አስረዳን፣ ታገሱን፣ ጥያቄያቸው አይተናል፣ አውቀናል። በእናንተ ጥያቄ ምክንያት የወሰንና የማንነት ኮሚሽን እናቋቁማለን። የእናንተ ማንነት ብቻ ሳይሆን በመላ ኢትዮጵያ ስርዓቱን በፈጠረው ምክንያት የማንነት ጥያቄዎች በጣም በርካቶች ስለሆኑ ያንን ጥያቄ መሰረታዊ መፍትሄ በሚሰጥ መልኩ መልስ እንሰጣለን። እናንተና ደጋፊያችሁን የማንነት ጥያቄ ማህበረሰብን እንዲታገስ ምክር ስጡ፣ እኛ እንሰራለን የሚል መልስ ሰጡ። እስካሁን ኮሚቴው ያ ጉዳይ እየጠበቀ እያየ ነው ያለው። የደብረ ታቦር ከተማ አስተዳደር ምክትል ከንቲባ አቶ አበበ እምቢያለ የማንነትና የወሰን ጥያቄዎች በህዝብ ዘንድ አጀንዳ ሆነው ቢነሱም መንግስት አፋጣኝ ምላሽ አልሰጣቸውም፣ በመሆኑም ማንነት ማንም ሰው ሊሰጠውና ሊነሳው የሚገባ ባለመሆኑ ጥያቄዎቹ እንዲመለሱ ከኮሚቴው ጋር እንሰራለን ብለዋል። የማንነትና የወሰን ጥያቄዎች አሉ። ጥያቄዎቹ የህዝብ አጀንዳ ሆነው መንግስትም አጀንዳ እንዲያደርጋቸው የተደረጉ ቢሆንም እስካሁን ድረስ ምላሽ አልተሰጣቸው። ማንነት አንድ ጊዜ የተፈጠረ ማንም ሰው በማንነቱ ሊኮራ ማንነቱ ሊያከብረው የሚገባ ሰው በመሆኑ ብቻ ያገኘው ስጦታ ነው። ማንም ሰው ሲፈልግ የሚያነሳው ማንም ሰው ሲፈልግ የሚሰጠው ጉዳይ አይደለም። የወልቃይትና የጸለምት የራያ የማንነትና የወሰን ጥያቄዎችም ምላሽ እንዲያገኙ እንደ አማራ ክልልም እንደ ደብረ ታቦር ከተማ አስተዳደራችንም እንደ ህዝባችን ተመሳሳይ አቋም ስላለን አብረን መታገል መቻል አለብን እያስባለሁ። በውይይቱ የደብረ ታቦር ከተማ ወጣቶች፣ የመንግስት ሰራተኞችና ነዋሪዎች የተሳተፉ ሲሆን ተሳታፊዎችም የክልሉ መንግስት ጥያቄዎቹ እንዲመለሱ መስራት አለበት ብለዋል። አዴፓ ተቀይር ያለው ካለ በርስታችን ጉዳይ እኛ ተዋጊ፣ እሱ ግን ከኋላ ሆኖ ሊያዋጋ ይገባል እንጂ ወራ ላይ አንድም አማራ ነው። ታሪካዊ ርስቱ ግን የኛ ነው። ታሪካዊ ርስቱ የኛ ከሆነ የትኛውም ጫት ያለ አማራ ይመለከተዋል፣ ማሰለኝ ይሁን አማራ ይመለከተዋል። ታሪካዊ ርስቱ የኛ ነውና ለተለያየ ኤምባሲ ሰጣቸዋል፣ ለተለያየ ኤምባሲ አሰድታቸዋል፣ ተናግረናል እያላችሁ ኮሚቴዎቹ አሁን ገደብ ተሰጥቷቸዋል ወይስ ምን አይነት መልስ ነው? መልሱን እንዴት እንደታፈነ ነው እየተቀመጠው እና በአስቸኳይ ሆኖ የምርጫ ሳይደርስ በአስቸኳይ ሆኖ እኛ መልስ ማግኘት አለብን። ባለፉት ስርዓት የታሰሩ ምሁራንና ከደምቢዶሎ ዩኒቨርሲቲ ወደ ቤታቸው ሲመለሱ የታገቱ ሴት ተማሪዎችም መፍትሄ እንዲያገኙ ተሳታፊዎችም አሳስበዋል። እንኳን በወንድ ጀግኖች ሴት ተማሪ ልጆቻችን የደረሱበት አልታወቀም። አማራ ክልል ላይ ልጆቻችን ታፍነው አሁን ሶስተኛዎች ጨርሰዋል። ወላድ ያለቅሳል፣ ህዝቡም ያለቅሳል። ወልቃየት ያሉ ጀግኖች ብቻ አይደለም የሞቱት የታሰሩት፣ ከእኛም እዚህ አንድ ጀግና
የደረሰበት ቀልጦ ቀርቷል። እንደ ስራቸው አድማስ የሚባል ጀግና ኢትዮጵያዊ ይሁን። የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ ሊቀመንበር ኮሎኔል ደመቀ ዘውዱ ኮሚቴው ጥያቄዎችን በሰላማዊ መንገድ ለማስመለስ ከአማራ ክልል መንግስት ለአማራ ሕዝብ ጥቅም ከሚታገሉ ፓርቲዎችና ሲቪክ ማህበራት ጋር በጋራ እየሰሩ መሆናቸውን ገልጸው ጥያቄዎቹ እንዲመለሱ የአማራ ሕዝብ መደራጀትና መናበብ እንዳለበት ጠቁመዋል። የአማራ መንግስትም ሌላ ድርጅትም ትክክለኛ የአማራውን ጥያቄ ይዞ ሕዝቡን በጋራ ሲታገል የወሰንና የማንነት ጥያቄ፣ የእኩልነት ጥያቄ፣ የኢኮኖሚ ጥያቄ ሊመለስ ይችላል ብሎ ኮሚቴውን ያምናል። ከዚህ ውጭ በተቃራኒ ተሰልፈ እኛ መልስ እናገኝቻለን ብለን እናስብ። ሌላ የአማራ ርስት የተወሰነብንም በህግ እንዴት ይመለሳል? በግድ ነው መመለስ አይገባውም ወይ ብሎ የጠየቀም ወንድም አለ። ይሄ መቼ ነው የሚሆነው? በግድ ለማስመለስ እኮ መደራጀት ይገባል፣ መናበብ ይገባል፣ መታጠቅ ይገባል። መታጠቅ ብቻ አይደለም፣ በኢኮኖሚ መዳበር ይገባል። ብልጽግና ፓርቲ የትግራይ ክልል ጽህፈት ቤት ኃላፊ ሾመ። ፓርቲው ከመቀሌ በተጨማሪ በሁሉም ዞኖችና ወረዳዎች አመራሮችን በመመደብ ቀጣዩ ምርጫ ለማሸነፍ በትኩረት እንደሚሰራ አስታውቋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ሀብተ ጊዮርጊስ አባይ ተመልክቶታል። አዲሱ የትግራይ ክልል የብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ መምህር ነብዩ ስሁል ከብልጽግና ፓርቲ የህዝብና ዓለም አቀፍ ግንኙነት ኃላፊ ከአቶ አወሉ አብዲ ጋር በጋራ መግለጫ ሰጥተዋል። መምህር ነብዩ በአገሪቷ እየተካሄደ ያለው የለውጥ ሂደት በህዝቡ ግፊትና ትግል የመጣ መሆኑንም አስታውሰዋል። የመደመር ፍልስፍናም የኢትዮጵያ መገለጫ ሲሆን ለትግራይ ህዝብ ደግሞ የመደመር ፍልስፍና ተቋም ሊባል ይችላል ብለዋል። ይህን እውነታ ታሳቢ በማድረግ በቀጣይ የትግራይ ብልጽግና ፓርቲ ህዝቡ ከሀገራዊ ለውጡ ተጠቃሚ እንዲሆን ማስቻል ዋነኛ የትኩረት ጉዳይ አድርጎ ይንቀሳቀሳል ነው ያሉት። ለውጡ ለትግራይ ህዝብ ይገባዋል ያሉት መምህር ነብዩ ህዝቡ ለውጡን ይጠብቀዋል ሲሉም ገልጸዋል። በኢትዮጵያ የተፈጠረው ለውጥ አገራዊ አንድምታ ያለው ነው። የለውጡ ተቋዳሽ መሆን ያለባቸው ደግሞ ከጫፍ እስከ ጫፍ ያሉት ህዝቦቿ ናቸው። ስለዚህ በዚህ መሰረትም በተለይ ከትግራይ ህዝብ ጋር ተያይዞ የትግራይ ህዝብ የለውጡ ደጋፊ እንደሆነ ይታወቃል። ለውጡ ለትግራይ ህዝብም ይገባል፣ የትግራይ ህዝብም ይጠብቀዋል። ስለዚህ ይህ ሀገራዊ ለውጥ የትግራይ ህዝብ ለውጥም እንዲሆን፣ የትግራይ ህዝብም ከዚህ ተጠቃሚ እንዲሆን፣ ካለበት የአፈና ስርዓትም እንዲላቀቅ ከሌሎች ኢትዮጵያውያን ወንድሞቹ ጋር ሆነው የሚፈልገውን ህዝባዊ ፍላጎቱን እንዲያሳካ ማስቻል ነው የመጀመሪያ እርምጃችን ማለት ነው። ከዚህ ጎን ለጎን በቀጣዩ ሀገራዊ ምርጫ ፓርቲው በትግራይ ክልል ማሸነፍ እንዲችል ፖለቲካዊ ስራዎችን የማከናወን ስራ እንደሚሰራም ተናግረዋል። በሀገር አቀፍ ደረጃ የተጀመረውን የለውጥ ጉዞ እውን ማድረግ ሌላው የጽህፈት ቤቱ ተግባር እንደሆነም አመልክተዋል። የትግራይ ህዝብም ለውጡ የሚደግፍ እንደመሆኑ መጠን ይህ ስሜቱ በምርጫው ላይ እንደሚያሳየው ሙሉ ተስፋ አለን። ስለዚህ መጪው ሀገራዊ ምርጫ ማሸነፍ ሁለተኛው እርምጃችን ይሆናል። ሶስተኛው ደግሞ የብልጽግና ጉዞውን እውን ማድረግ መጀመር ነው። እንግዲህ መጀመሪያችን መደመር ነው፣ መድረሻችን ደግሞ ብልጽግና ነው የሚሆነው። መምህር ነብዩ ስሁል ቅርንጫፍ ጽህፈት ቤቱ በአዲስ አበባ፣ በመቀሌና በትግራይ ክልሎች ዞኖችና ወረዳዎች ጽህፈት ቤቶች ከፍቶ የኃላፊዎች ምደባ እንደሚያደርግም ጠቁመዋል። የብልጽግና ፓርቲ የህዝብና ዓለም አቀፍ ግንኙነት ኃላፊ አቶ አወሉ አብዲ በበኩላቸው ፓርቲው ለትግራይ ህዝብ ቃል በገባው መሰረት እንቅስቃሴ በማድረግ ላይ ይገኛል ብለዋል። ብልጽግና ሀገራዊ ፓርቲ መሆኑንና በሁሉም ክልሎች መንቀሳቀስ እንዳለበት ገልጸው እስካሁን ወደ ኋላ ለቀረው የትግራይ ክልል ጽህፈት ቤት ሰው መድቦ ስራ ማስጀመሩንም ጠቅሰዋል። የፓርቲው ዋና ዓላማ እውነተኛ ፌዴራላዊ ስርዓትን እውን ማድረግ እንደሆነ አመልክተው የትግራይ ህዝብ ለዚህ ሲል ከፍተኛ ትግል ማካሄዱ ይታወቃል ብለዋል። በመሆኑም የክልሉ ህዝብ አዲስ ከተመደቡት አመራር ጋር በመሆን ትክክለኛ ዴሞክራሲን እውን ለማድረግ እንዲተጋም ጥሪ አቅርበዋል። የትግራይ ህዝብ ለብዙ ዘመናት ለዲሞክራሲ፣ ለመልካም አስተዳደር፣ ለልማት፣ ለብልጽግና ዋጋ ከፍሏል። የትግራይ እናቶች ዋጋ ከፍሏል። በዛው ልክ ግን ማግኘት ያለባቸውን አላገኙም። እስከ ዛሬ በአፈና ውስጥ ያሉ እናቶች ናቸው። ስለዚህ በቀጣይነት አሁን እንደ ሀገር የተጀመረውን ለውጥ በሁሉም የሀገሪቱ ክፍሎች ከዳር ለማድረስ
ህዝቡ ራሱ በነጻነት በመረጠው አካል እንዲተዳደር አማራጭ ሐሳብም እንዲያገኝ ለማድረግ የታሰበ እና እየተሰራ ያለ ስለሆነ ይሄንንም በማወቅ ህዝቡ ከፓርቲያችን ጎን በመቆም የሚደረገው ጉዞ ውስጥ የራሱ እንደ ትላንቱ ጸረ ጨቋኝ ትግል ውስጥ በከፈለው ልክ ዛሬም በዲሞክራሲያዊ መንገድ የድርሻውን እንዲወጣ የብልጽግና ፓርቲ ከትግራይ ክልል ውጭም በሁሉም የሀገሪቱ አካባቢዎች እየተንቀሳቀሰ መሆኑ ተገልጿል። ከውጭ ዜና ወደ ተጠናቀሩ መረጃዎች እናልፍ። ደግሞ ለኮሮና ቫይረስ ክትባት የኮሮና ቫይረስን ለመከላከልና ፈውስ ለማግኘት የአሜሪካ ተመራማሪዎች በበጎ ፈቃደኞች ላይ ክትባት እየሞከሩ ነው። መድኃኒቱ ሙሉ ለሙሉ ስኬታማ ለመሆን ለማረጋገጥ ረዘም ያለ ጊዜ ስለሚፈጅ ዜጎች እንዳይዘናጉ ፕሬዚደንት ትራምፕ አሳስበዋል። አልጀዚራን የዘገበው በፈቃዱ ይሮዳ እንደሚከተለው አጠናቅሮታል። ለህክምና ባለሙያዎች ምር አዲስና መፍትሄ ያላገኙለት የኮሮና ቫይረስ አሁንም ወቅቱ የዓለማችን ፈተና መሆኑንም ቀጥሏል። ከቻይና ለምን ያደረ